ሁሌም በተከታታይነት ለመማር መትጋት እስኪ ዘወትር ከመናደርገው ከመደበኛው ክንዋኔያችን ወጣ እንበል በመደበኛ ኮሌጆችና ትምህርት ቤቶች ውስጥ ትምህርት እንደሚሰጥ አለ የማይባል ሐቅ ነው በተለያዩ ሀገሮች እየተዘዋወርኩ በየሴሚናሮቹ ላይ በመሰጠው ገለጻ ላይ ለአድማጮቼ ደጋግሜ ማነሳው ጥያቄ በኮሌጆችና ትምህርት ቤቶች ውስጥ ተገቢውን ትምህርት በርግጥ ያገኘን ነውን የሚል ነው ለዚህ ጥያቄ ጥቂት ሰዎች አውንታዊ ምላሽ ይኖራቸው እንጂ የብዙዎቹ እምነት በተቃራኒው አሉታዊ ነው እዚህ ጋራ አሁንም በተሳሳተ መንገድ እንዳትረዱኝ አደራላችኋለሁ በርግጥ በትምህርት ቤቶችና በኮሌጆች ውስጥ ብዙ መረጃዎችን እንደምናገኝ እሙን ነው እነዚህ መረጃዎች የተማረ የሰው ኃይል ለመሆን እጅግ ጠቃሚ ሊሆኑ ይችላሉ ይሁን እንጂ የዚያኑ ያህል የትምህርትን ትክክለኛ ትርጉም ጠንቅቀን ማወቅም የግድ ነው አመክንዮ ላይ የተመሰረተ ትምህርት በቀጥታ ከአእምሮ ጋር የተገናኘ ሲሆን ስብዕና ላይ የተመሰረተ ትምህርት ግን በቀጥታ የሚገናኘው ከልብ ጋር ነው እዚህ ላይ ልብ ማለት ያለባችሁ ልብን ያላካተተ ልብን የማይመጥን ትምህርት አደገኛ መሆኑን ነው በቤተሰቡ በየሥራ መስኩና በጠቅላላ በማህበረሰቡ ውስጥ ስነ ምግባርን ማስፈን ከተፈለገ በሥርዓተ ትምህርቱ ውስጥ ይህንን የማካተት ግዴታ አለብን እንደ ታማኝነት ቆራጥነት ኃላፊነትን መቀበል ትዕግስተኝነትና ፈተናዎችን የመጋፈጥ ብቃት አይነቶችን መሰረታዊ ባህሪያትን ማነጽ የሚችል የትምህርት ሥርዓት መዘርጋት እጅግ ጠቃሚ ነው ከቀለም ትምህርቶች በተጨማሪ የመልካም ስነ ምግባር ትምህርት ማግኘት በጣም ወሳኝ ነው በቀለም ትምህርት በቂ ዕውቀትን አግኝቶ የስነ ምግባር ትምህርት ባለማግኘቱ ሳቢያ በግብረ ገብነት ከላሸቀ ሰው ይልቅ በመልካም ስነ ምግባር የታነጸ ሰው በተሻለ ሁኔታ በስኬት ጎዳና ላይ ለመራመድ በቂ ዝግጅት አድርጓል ማለት ይቻላል ስኬታማ መሆን የሚችለውም እርሱ ነው ዩኒቨርሲቲዎቻችን ኋላ ቀር ሰዎችን የሚያፈልቁ ተቋማት ሆነዋል ማለት ይቻላል ምክንያቱም ተማሪዎቹ አጥብቀው የሚፈልጉትን ስብዕናቸውን የሚገነባላቸውን ትምህርት አያስተምሯቸውም የሚያስተምሯቸው ሌላ ሌላውን ብቻ ነው ስቲቨን ሙለር የጆን ሆፕኪንስ ዩኒቨርሲቲ ፕሬዝዳንት ስቲቨን ሙለር እውነተኛ ትምህርት አእምሮንና ልብን ነው የሚያርቀው ያልተማረ ሌባ ከባቡር ውስጥ ያገኘውን ሰርቆ ሊሰወር ቢችልም የተማረ ሌባ ግን ባቡሩን ጠቅላላውን የባቡሩን ሐዲድ ሰርቆ እብስ ሊል ይችላል መታገል መፎካከር ያለብን የትምህርት ደረጃችንን ለማሻሻል ሳይሆን ዕውቀትንና ጥበብን ለማግኘት መሆን አለበት ዕውቀት እውነታዎችን መቃረን ሲሆን ጥበብ ደግሞ ነገሮችን ቀለል ማድረግ ነው አንድ ሰው በከፍተኛ ነጥብ ዲግሪዎችን ይዞ እንኳን በበቂ ሁኔታ የተማረ ላይሆን የሚችልበት አንዱ ምክንያት ይኸው ነው ከምንማረው ነገር ሁሉ እጅግ ጠቃሚው ስለ መማር መማር ነው ሰዎች መማርን ከማስታወስ ወይም ከሽምደዳ ችሎታ ጋር ሲያምታቱት ይታያል ያለ ስነ ምግባር በትምህርት ብቻ መጎበዝ የማህበረሰብ ብሎም የሀገር ቀውስን ሊያስከትል ይችላል ዕውቀት ኃይል አይደለም ብዙ ጊዜ ሲነገር የምንሰማው አባባል ዕውቀት ኃይል እንደሆነ ነው እውነታው ግን የዚህ ተቃራኒ ነው ዕውቀት መረጃ ነው ዕውቀት የእምቅ ኃይል ማቀጣጠያና መነሻ ነው ይህ ኃይል ወደ ሙሉ ኃይልነት መቀየር የሚችለው ደግሞ ተግባር ላይ የዋለ እንደሆነ ብቻ ነው ማንበብ በማይችልና ማንበብ እየቻለ በማያነብ ሰው መካከል ያለው ልዩነት ምንድን ነው? መልሱን ፍራንክሊን እንዲህ ሲል ባጭሩ አስቀምጦታል ምንም መማር ልክ እንደ መመገብ ነው ይሁንና ቁም ነገሩ ምን ያህል መጠን ምግብ ተመግበናል አይደለም የተመገብነው ምግብ ምን ያህል ተዋህዶናል እንጂ ዕውቀት እምቅ ኃይል ሲሆን ጥበብ እውነተኛ ተግባር ላይ የዋለ ኃይል ነው ትምህርት ብዙ ደረጃዎችን ያካተተ ነው ዝም ብሎ የክፍል ደረጃዎችን መቁጠር አሊያም ዲግሪዎችን መሰብሰብ ብቻ አይደለም መማር ማለት ተሰጥኦን መገንባት
سنة مقبارن ما النز يماد دامت چلوتان ما دابر تزوتاري بهون ملكو لممار مقواقواتنو عام رواجن لك انده تونچاوت جاجنو يلالال يواترال يواتاترال تنكاريو يميوسنو باسرانو متانيهالنو يتمار مهون تقامي وساني ماستلالف بكاتن هاي قلصم من قدر يسقاس هندوشو تشن يشت سلنبرا عند سويي من نقر تاريك اللا سويو يال تمارا مهايين بمهونو قازيت اوشن آنبم جوروچو يمسمات اينوچوم يمايت دكمت سلنبرا باچو كرديو نا تيليفزيونات اقب درسو ايوكم جن بزو يسقاس هندوشو تشن يشت نبرا يترفو متان اياد دقسي هيد يتشال مدجال مقزاتنا يسقاونا كربوت كف لمادرق وساني لاي درسة يهبن دين دالة بكربو يكوليج تمرتونيات تناك كاولجو كعباتو غار لمسرات فلقو وده نقدس راو تقلق له كتكيت كانات بوهالا يالتطبق نقر تكسطة لجو أبايي لمهونو باقراتشن يتفتر يالون يه ايكونومي ماش قول قول ياستوال كونون سيل أباتي يون تايكو عرب فسوم ستينغارين علاوة باتيو على ما كفو تجر يتبابا سنو يهاجر وستن بتعم تباب سوال سلزيه لمي مت أو تجر بكي ما سنادو ما درج على بنسيل لج أباتوني أستنك كوال أباتيو لجو يكون لج مرق سلهون النا راديو النا تلفزيون مسلمي كتعتل مكرون كل عمالات تجابين دم ماهن عمنو بت كمي كتلوك أنجمرو የሚያዘውን የስጋመጠን እንዲቀንስ አደረገ ማስተዋቂያውንም ግብር እንዳይከፍልበት ከተሰቀለበት አወረደው በየሳንዱቾቹ የሚጨምረውን የስጋመጠንም ቀነሰው በስራ ተነሳሽነቱ መውደቅና በአቅርቦቱ ጥራት መጓደል ቅር የተሰኙ ደንበኞቹ ቀስ በቀስ ሸሹ እየዋለ ያደረ የደንበኞቹ ቁጥር በከፍተኛ ሁኔታ አሽቆለቆለ የውድቀቱን ትክክለኛ መንስኤ በቀጡ መገምገም የተሳነው አባት ገበያው እየቀዘቀዘ እንደሚሄድ አስቀድሞ ለመከረውና ምክሩን ተከትሎ የሚያዘውን የስጋ መጠን በመቀነስ ከብዙ ኪሳራ ላዳነው ልጄ ትክክል ብለሃል ያልከው ማአት አሁን እየመጣ ይመስለኛል አስቀድሜ እንድጠነቀቅ ስላሳወከኝ አመሰግናለሁ አለው ከዚህ ታሪክ የምንቀስመው ቁም ነገር ምንድነው ይሆናሉ ወይም ይከሰታሉ ብለን የምንጠብቃቸው ነገሮች የራሳችንን ትንበያ ሊያረኩ እንደሚችሉ ብዙ ጊዜ ዕውቀትን ጥሩ ውሳኔ መወሰን ከመቻል ጋራ እንደምናምታታው አንድ የተማረ ሰው አስደናቂ ጉብዝናና ዕውቀት ቢኖረውም ደካማ ውሳኔ ሊወስን እንደሚችል በጥንቃቄ አማካሪዎችን መምረጥ እንደሚኖርብን ሆኖም ምክራቸውን አመዛዝኖ ለመቀበልም ሆነ ላለመቀበል ወሳኞቹ ራሳችን ብቻ መሆን እንደሚገባን መደበኛውን ትምህርት ተማረም አልተማረም አንድ ሰው የሚከተሉትን አምስቱ ሲዎች የሚል ቅጽል ስም ያተረፉትን ስብዕናዎች ካሟላ ስኬታማ ሊሆን እንደሚችል ያሳያሉ እነዚህም ካራክተር باري كوميتمنت قرطنينت كونفيكشن بنغرو صنو اقوامن مياز كورتسي تهتنا كاريج دفرت ويم وني ناچو اساسانيو نغر كماننم بلاي اوقاتن يتادلو نغر گن بمسقلقل ينورو ارنقوا وسط يميداكرو سوج منوراچو نو گوبزنا اوقات تکور نغروچن بفطنت يمردات كهلوت نو تسطو چلوتا نو فلاغوت گگوتنا تسطو ያለው ሰው ብቁና የተግባር ሰው ያደርጋዋል ችግሩ ብዙ ተሰጦ ያላቸው ሰዎች ብቁና የተግባር ሰው ሆነው አይገኙም ችሎታ ወይም ተሰጦ ቢኖረን እንኳን ትክክለኛው አመለካከት ከሌለን ትርጉም አይኖረውም ማንን ነው የተማረ ብለን የምንጠራው የመጀመሪያው በየቀኑ የሚገጥሙትን መሰናክሎች አግባብ ባለው መንገድ በመወጣት ሁኔታዎችን አመዛዝኖ ውሳኔ በማስተላለፍ ተገቢውንና ትክክለኛውን ድርጊት በየለቱ የሚፈጽም ነው። ሁለተኛው የተማረ ሰው አይነት ደግሞ ለሰዎች ያለውን ክብርና ሰባዊ ግንኙነት መልካም የሆነና ማናቸውንም የሚገጥሙትን አሉታዊ ነገሮች
بمام مزازننا بماستارك ليدرج ميقبون هولو مكنياتاوي هونو يميا درغنو بتلي يدستانم ونا يهازن سميتون بمكوطاطر كسميتاوينت ينصا باسچگاري هنيتاوچ يمايشبر بقراطنتو توداداري يليلوم عينت يتمارسو ماللاچو بسكيتاچو مكنيات تكرارتو طارا منكات يمايقطاچونا بتلي بادل كاغنيوت سكيت يلك بطرتاچونا بمامزازن چلوتاچو ለተጎናጸፉት ስኬት ቀድሚያ የሚሰጡ ሰዎች ተፈጥሯዊ ክህሎትን ታድለዋል ማለት ይቻላል። እኚህን ከላይ የተጠቀሱ ባህሪያት አጣምረው ለመያዝ የታደሉ ናቸው። እነተኛውን ትምህርት ተምረዋል ወይም የተማሩ ሰዎች የሚባሉት እነዚህ ናቸው። ከክርስቶስ ልደት በፊት ከ470 እስከ 399 ዓመተ ዓለም የኖረው ሶቅራጥስ ይህንን አባባል ተናግሮታል። ባጭሩ አንድ ሰው የተማረና ብልህ መሆኑን የምናውቀው በማናቸው ወቅቶች የብልህ ውሳኔዎችን ማሳለፍ ከቻለ ብቻ ነው። ከመኝነት አዋቂነት ከመጥፎነት ጥሩን ከጋጠወጥነት መልካም ስነ ምግባርን መምረጥ ከቻለ ምንም አይነት የቀለም ትምህርት ባይኖረውም ያ ሰው የተማረ ነው። ሁሉን አቀፍ ትምህርት ምን ማለት ነው? በዱር ውስጥ ይኖሩ የነበሩ እንስሳት ተሰባስበው ትምርት ቤት ሊከፍቱ ወሰኑ። ተማሪዎቹ አሳ፣ ጥንቸል፣ ውሻ፣ ወፍ፣ ቀንዳውጣና ያምሮ ዝግመት ያለበት እባብ መሳይ አሳ ሆኑ። ትምርቱ ሁሉን አቀፍ እንዲሆን ከስምምነት ላይ በመደረሱ የመቆፈር፣ የመዋኘት፣ የመብረርና ዛፍ ላይ የመውጣት ችሎታን ማካተት ከተማሪዎች የሚጠበቅ መስፈርት ነው። ሁሉም ተማሪ ሁሉንም የትምህርት አይነቶች እንዲከታተል በቦርዱ ተወሰነ። በመብረሩ ረገድ የተዋጣለት ሆኖ የበረራ ትምህርት ኤ ያገኘው ወፍ በቁፋሮ ትምህርቱ ላይ ግን መንቆሩንና ክንፎቹን እየተሰባበሩበት ስለተቸገረ በቂ ውጤት ማምጣት አልቻለም። ይባስ ብሎም በተከታታይ የበረራ ፈተና ውጤቱ አሽቆለቆለ ሲያገኘ የዋናና ዛፍ መውጣት ትምህርቶች ላይ አንዲትም ነጥብ ሊያመጣል ተቻለውምና ኤፍ ተሰጠው። ቀንዳውጣው ደግሞ በዛፍ ላይ መውጣት ትምህርት ኤ ሲያገኝ በዋናው ትምህርት ነጥብ ማምጣት ተስኖት ወደቀ። በአንጻሩ በዋና የሚስተካከለው ያጣዋሳ ለህይወቱ አስጊ በመሆኑ ከውሃ ውስጥ መውጣት አልተቻለውምና በሌሎቹ ትምህርቶች ጠቅላላ ኤፍ አገኘ። ውሻው ትምርቱን ላለመማር ከመማጹም በላይ ግብር ባለመክፈል ተቃውሞን ገለጸ። ከትምርት ቤት የቦርድ አባላት በተገናኘባቸው መድረኮች ላይ ሁሉ መጮህ እንደ አንድ የትምርት አይነት ይካተት ዘንድ መማገቱን አልተወም። ጥንቸሉ በቆፋሮ ትምርት ኤ ሲያስመዘግብ የዛፍ መውጣቱ ጉዳይ ችግር ፈጠረበት። አንድ ጊዜ ያደረገው ሙከራ በጭንቅላቱ እንዲከሰከስ አድርጎት የአምሮ መዛባት ጉዳት ስለደረሰበት የቆፋሮ ትምህርት ውጤቱ አሽቆለቆለ። ያምሮ እድገት ውስንነት ያለበት እባብ መሰሉ አሳ ግን ሁሉንም ትምህርቶች አማካይ በሚባል ውጤት በማለፍ የክፍሉ ቁንጮ ተማሪ ለመሆን በቃ። የትምህርት ቤቱ ቦርድም ተማሪዎቹ ሁሉን አቀፍ ትምህርት ማግኘት በመቻላቸው ተደሰተ። እውነተኛው ሁሉን ያካተተ ትምህርት ተማሪዎቹ ቀድሞ የነበራቸው ብቃት ሳይቀንስ አድሞ የጨበጡትን ክህሎት ሳይለቁ ለተሻለ ብቃትና ክህሎት የሚያዘጋጅ ነው።